ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ሉሲ ኢትዮጵያ ቲዩብ በሰላም መጣችሁ እያልኩኝ ዛሬ ይዤላችሁ የመጣሁት የትላንትና ቫላንታይን እንደተከበረ ይታወቃልና ለሱ ለቫላንታይን እጮኛውን ሰርፕራይዝ አደርጋለሁ ብሎ ጉድ ስለተሰራው ሰውዬ ነው። ምንድነው ጉድ የሆነው የሚለውን አሁን እነግራችኋለሁ ማለት ነው። ምንድነው የተከሰተው? ይሄ ጃፓናዊ ሁሴን ይባላልና አንዲት የሚወዳት ፍቅረኛ አለችው። እናም ፍቅሩን ለመግለጽ ብቻ ሳይሆን ለየት ባለ መንገድ ሰርፕራይዝ ሊያደርጋት ያስባል። ሐሳቡን ያወጣ ያወረደ ብዙ ሐሳቦች መተውለት ነበር። እነዛን ብዙ ሐሳቦች ያፈራረቀ ሲያስባቸው ይቆያል። እና ብዙ ካሰባቸው በኋላ እሷን ፍቅረኛውን ለማስደመም እነዚህ ነገሮች ብቃት እንደሌላቸው ያስባል ማለት ነው። ሁልጊዜ አበባን ቢሰጣት ሽቶ ምንም ያው ደስ ይላል፣ ግን ሁልጊዜ የተለመደ እና አዲስ ነገር ነው የፈለገው። እሱን ማድረግ አልፈለገም እና በመጨረሻ ትንሽ ለየት ያለ አዲስ ነገር አገኘ ማለት ነው ለሱ ሀሳብ። እና በጣም ደስ አለው። ያንን ነገርም ሊተገብር ወደ ቀለ ማድረግ ተነሳሳ ማለት ነው። ይህንን ነገርም ለማንም አልተነገረም፣ እሱና እሱ ብቻ ናቸው የሚያውቁት። አንዳንድ ጊዜ ያው ሰርፕራይዝ እናደርግ ከጓደኞቻችን ጋር ተሰብስበን ሰርፕራይዝ የሚደረገው ሰው ሳያውቅ ከሌሎች ሰዎች ጋር የምንማከርባቸው ጊዜያቶች አሉ። አንዳንዴ ደግሞ ራሳችን ብቻ ቤታችን ውስጥም ሊሆን ይችላል የምናደርገው ነገር አለ። እሱም ማለት ለማንም ሰው አልተናገረም፣ ራሱን ብቻ ነው የሚያውቀው ማለት ነው። እና ያንን ያሰበውን ነገር ለማሳካት በቀጥታ የሄደው ወደ ዲኤችኤል ወደ ፖስታ ቤት ነው ማለት ነው። ፖስታ ቤት ሄደው መልእክት ከሚያደርሱ ሰዎች ጋር ተነጋገረ እና እቃውን ከቤቱ እንደሚያስቀምጥላቸው እና መጥተው እንዲወስዱለት ነገራቸው ማለት ነው። ከዛም እሺ ያሉት ከዛም እንደደረሰ ስለሚያደርሱት እቃ ወይ መልእክት ምንነት ምናምን አልነገራቸውም። በካርቶን የታሸገ ስጦታ እንደሆነ እና ለፍቅረኛው ቢሮ እንዲወስዱለት ነው የተነጋገረው ማለት ነው። እሺ ብሎ ክፍያውን ፈጽሞ ምናምን ነገር ተመለሰ። ያንን ነገር ካደረገ በኋላ ወደ ቤቱ ተመልሶ እንትን ለማዘጋጀት ይጣደፍ ጀመር ማለት ነው። ከዛ እሱ ምንድን ያሰበው ለፍቅረኛው ሊልክላት ያሰበው ስጦታ አበባ አልነበረም፣ ወይ አበባ፣ ጫማ፣ አልማዝ ምናምን አልነበረም። እንደዚህ ከአልባሳት ምናምን ሳይሆን ምንድን ያሰበው ራሱን ለመላክ ነው ያሰበው። እስከ ዛሬ እንደዚህ የተለያዩ ቁሳቁሶችን ሰጥቷታል። አሁን ደግሞ ራሱን በካርቶን አሽጎ ለመስጠት ነው እንግዲህ ለየት ያለ ነገር ብሎ ያሰበው እሱን ነው ማለት ነው። ከዛም የሚወስዱት ሰራተኞች ከመምጣታቸው ቀድሞ ራሱን እንደ ስጦታ በካርቶን ውስጥ አሽጎ ጠበቃቸው ማለት ነው። እና እንዲመቸው ከላይም አስተካክሎታል። ከዛ ደግሞ ከውስጥም በደንብ በፕላስተር ምናምን በደንብ አድርጎ አሻሽኩታል ማለት ነው። በደንብ እንደዛ አሻሽገው ከላይም በደንብ አድርጎ እንደዛ ካደረገ በኋላ ይጠብቃቸው ጀመረ። እነሱም ያው በተነጋገሩት መሰረት እንትን ጋር እንደሚያስቀምጥላቸው ነግሯቸዋል። እዛ ጋር መተው ሲወስ እነሱ ምንም ማለት ሰላም ነው ብለው ነው እንደዚህ አይነት ነገር አልገመቱም። ወደ እሷ ቢሮ ለማድረስ ይዘው ይሄዳሉ ማለት ነው። በተለመደ አሰራራቸው እየወሰዱ እያለ ግን በመሀል ላይ የአድራሻ ስህተት ይፈጠራል ማለት ነው። እና ይህም ስህተት ደግሞ ከሁሉ በላይ ካርቶን ውስጥ ላሸገው ምስኪን ሴን ከባድ ፈተና ነበር። የህይወት መስዋዕትነት እስከ ማስከፈል የሚያደርስ ሴንግ በካርቶን ውስጥ ታሽጎ የሚቆየው ቢበዛ 30 ደቂቃ ያህል ነበር የመሰለው። እንዴት ነው ያሰበው? እሱ ከቤቱ እስከ ፍቅረኛው ቢሮ ድረስ 30 ደቂቃ የሚፈጅ ነው ብሎ ነው ያሰበው። ቀጥታ ቢኬድ እንደዛ ነው የሚፈጀው። አሁን ግን የአድራሻ ስህተት ተፈጥሮ እዛ ካርቱን ውስጥ ለሶስት ሰዓታት ያህል እንዲቆይ ሆነ ማለት ነው። ያን ያህል ሰዓት ተራዘመበት እና ሴንግ ካርቱን ውስጥ በአየር ጥሩት በጣም ይሰቃይ ጀመር። በጣም ወፍራም ካርቱን ያደረገው ና እዛ ውስጥ እንትን ማለት አልችለን እና በመጨረሻ ግን ማታ ማታ እሽጉ ካርቱን ፍቅረኛው ቢሮ መድረሱ አልቀረም። ፍቅረኛው ካርቶኑን ለመክፈት ስትጣደፍ የስራ ባልደረባዋ ደግሞ ሰርፕራይዙን ቀርጻ ለማስቀመጥ ካሜራዋን ደግና እየተባበቀች ነበረ። መጨረሻ ላይ ግን ካርቶኑ ሲከፈት ሰርፕራይዝ የሚያደርግ ሳይሆን በድንጋጤ ክው የሚያደርግ ነው ነገር ነው የገጠማቸው። ሁሴንግ ካርቶን ውስጥ
ራሱን ስቶ ወድቋል ባየር ትረታፍ ነው ሶ ሰርፕራይዝ ለመደረታ እንትን ብላይ ነበረችው ማለት ጠብቀኝ አጓጉታ ነበረችው ፍቅረኛ ህይወቱን ለማትረፍ በመጣደፍ የህክምና ባለሙያዎች ትጠራለች ህክምና ባለሙያ ትጠርታ ተረባርበው ህይወቱን ያተርፍቷል ማለት ነው ያው ህይወቱን ካተረፉት በኋላ ሲጠየቅ እሱም ብዙ ያን ያህል ረጅም ጊዜ ይወስዳል ብዬ አላሰብኩም ነበረ ነው ያለው እናም እንደዚህ ከሆነ ሰዓታት በኋላ ለመክፈት እሽጉን ካርቶን ውስጥ ሆኖ ለመክፈት አስቤ ነበር ግን ካርቶኑ በጣም ፍራም ስለሆነ ለመክፈት አልቻልኩም ብጮህም ምንም የሚሰማኝ ሰው አላገኘሁም ብሏል ከዛ በኋላም ከሆነ ከሰዓታት በኋላ ራሱን ስቷል ማለት ነው እና እንደውም እድለኛ ነኝ ያለው ረጅም በጣም ከዚህ ከሶስት ሰዓትም በጣም የረዘመ ጊዜ ቢፈጅ ደግሞ ራሱን እስከማጣት ሊደርስ ይችል ነበር ማለት ነው እናም ሰርፕራይዝ አረጋለሁ ብሎ ህይወቱን እስከማጣት ደርሷል ፍቅረኛዋ ግን መጨረሻ ላይ በመትረፉም እንደዛም እሷን ሰርፕራይዝ ሊያረጋት በማሰቡ ራሱን ህይወቱን እስከሚያሳጣ ድረስ አርጎ በጣም ደስ ብሏታል እንደዚሁም ደግሞ በጣም ደንግጣለች ማለት ነው የመልክት አድራሹም ኩባንያ እኛ ቢነግረን ኖሮ እሽጉን ማለት ራሱ እንደዛ እሽጎ እንወስድለት ነበረ የተለየም ካርቶን እናደርግለት ነበር አየር በደንብ የሚያስገባ እንስሳቶች እንደዚህ እናጓጉዛለን እና እንደዛ ስናጓጉዝ አየር ማግኘት እንዲችሉ በተለየ ካርቶን ውስጥ ወይም አሻጊያ ውስጥ አድርገን ነበር የምናደርሳቸው ብሏል እሱ ግን ያሰበው ራሴናው እንደዚያ ሽጌ ልልክ ነው የምፈልገው ብላቸው እንቢ ይሉኛል የሚል አስተሳሰብ ስለነበረው ነው ያን ነገር ያላደረግኩት ብሏል ግን ያው ደስ የሚለው ነገር መጨረሻ ላይ ተርፏል ግን ያደረገው ድርጊት ያው ህይወቱን እስከ ማሳጣት የሚያደርስ ነገር ነበረ አንዳንዴ እንደዚህ ሰውንም እናስደስታለን ብለን ራሳችንንም ደግሞ ለየት ያለ ነገር ብለን የሚጎዳ ነገር ልናደርግ እንችላለን እና እሱ ነገር መጠንቀቅ አለብን እላለሁ እናንተስ ምን አይነት አስተያየት አላችሁ እንደዚህ አይነት ለየት ያለ ገጠመኝ ካላችሁ እታች ኮሜንት ላይ አስፍሩልኝ ስለተከታተላችሁ በጣም አመሰግናለሁ ላይክ ሼር ሰብስክራይብ ማድረጋችሁ ሰላም